Hello, Ozan. አጎቴ ይልታን ልደውልልህ ያሰብኩ ነበር። ለምን? ምን ተፈጠረ? ላመሰግነህ ነዋ። ለአረቤት ድረስ ሄጀ ነበር አይቻታለሁ። ሰዎች ትልቅ ወከባን የፈጠሩት እና ደግሞ መተዋታል ከንፈሯ ተተርትሯል በጣም ድንግጣ ነበር። እነቴ ነው አጎቴ። ምስኪን ላራ ብታያት ታሳዝን ነበር። ቆይ እንዴት? የላራቤት ገብተ ነበር እንዴ? አዎ። ለምን? አጎቴ ይልታን አስደብደባኛለች እኮ። እኔ ምላሽ ልሰጣት ፈልጌ ስለነበር ነው። አንተ ልጅ አብደሃል እንዴ? ልጅቷ እኮ እያስፈራራች ያለችው በፈጸምከው የግድያ ወንጀል ነው። አልገባህም? እና ምላሽ ልሰጣት ነው ስትል ምን ማለት ነው? አጎቴ ይልታን ተናድጃለሁ። ንዴትህንና ጥላቻህን መርሳት አለብህ። ያንን መርሳት የማትችል ከሆነ ግን ቢያንስ መታገስ መቻል አለብህ። ይኸውልህ ትልቅ ስህተት ሰርተሃል። ስህተትህን ለማስተካከል ረድቻለሁ። እንደዚህ የምታስፈራራህ ምናልባት ተጨባጭ ማስረጃ ስላላ ሊሆን ይችላል። አይመስልህም? አዎ ልክ ነው። አሁን ይሄ የኔም ችግር ሆኗል። ከዚህ በኋላ ይሄ ጋራ ችግራችን ነው። አንዳችን ለአንዳችን ሳንናገር ምንም ነገር ማድረግ የለብንም። ተግባባን አይደል ኦዛን? ልክ ነህ አጎቴ ይልታን፣ ልክ ነህ። ያው ተናድጄ ስለነበር ልክ አልሰራሁም። ይቅርታ አድርግልኝ። ከዛ ይሴ ተራቅ ብያለሁ ኦዛን። እሷ ባለችበት አካባቢ ባትታይ ጥሩ ነው። እንደዚህ አይነት ነገር እንዳታደርግ። ይህንን የምልህ ለራስ ደህንነት ስል ነው ልጄ። አለበለዚያ ግን የት እንደምትገባ ታውቃለህ። አውቃለሁ አጎቴ ይልታን አውቃለሁ። ድጋማ ይፈጠር ማጎቴ፣ በጣም ይቅርታ። እኔን ለመጠበቅ ስትል እንደሆነ አውቃለሁ። ስለ ሁሉም ነገር በድጋሚ አመሰግናለሁ። አመሰግናለሁ። እሺ በቃ ራስን ጠብቅ። ገደል ግባ። ካን ፈጣሪ ድምህን ቢያሳጥረው ምኞቴ ነው። ራሴን ለመከላከል ፈልጌ ነበር። ራሴን ለመከላከል ሲሞክር ነበር፣ ግን ሊያጠቃኝ ሞከረ። እኔ ምንም ነገር ለማድረግ አልፈለግኩም ነበር አጎቴ ይልታን። እምልልሃለሁ፣ እኔ ልገድለው ፈልጌ አልነበረ። ካንን እንደገደልከው አውቃለሁ። እምልልሃለሁ አጎቴ ይልታን፣ አውቄ ያደረግኩት ነገር አይደለም። ሲያናድድ ምን አይነት ነገር ነው? ቆይ አሁን ምን ልለው ነው? ሄሎ፣ እስቲ ንገሪኝ። ካን የት መቼና እንዴት ነው የሚሄደው? አቶ ኦልታን ስማኝ፣ እስካሁን አላወቅኩም። እስካሁን አላወቅሽም? ለምንድን? እንዲናገር ስገፋፋው ነበር ግን ማወቅ አልቻልኩም። እንዲሁም እኔን ደብድቦኝ ነው ሄደው እና ደግሞ እጄን ሰብሮኛል። አሁን ታክሲ ውስጥ ነኝ፣ ወደ ሆስፒታል እየሄድኩ ነው። ታክሲ ውስጥ ነሽ? ላራ፣ በደንብ አድርገሽ አዳምጪኝ። አይደለም እጅሽን ጭንቅላትሽ እንኳን ቢፈራረስ እኔን ምንም ግድ አይሰጠኝም። ገባሽ አይደል? ካን መቼ፣ የት እና እንዴት እንደሚሄድ አጣርተሽ የማታሳውቂኝ ከሆነ ያኔ ነው የእውነት ጭንቅላትሽ የሚፈራርሰው። ተግባባን? አቶ ኦልታን እመነኝ እባክህ፣ የቻልኩትን እያደረግኩ ነው። ከዚህ በላይ ጣሪ። አቶ ኦልታን እኔ እኮ ሄሎ፣ ምን ላደርግ ነው? ቆይ ምን ሊውጠኝ ነው? እኔ ከካን ጋር ምን ሳደርግ ነበር? ምንድን ነው ጉዱ? አልገባኝም። ቆይ እንዴት ነው እንደዚህ ጣጣ ውስጥ የገባሁት? እኔ ላይ ስለሆነው ነገር እሷ ተጠያቂ አይደለችም። ለአንድና ለመጨረሻ ጊዜ ስትል ነበር። ምን ልታደርግ ነው? እኔ በጣም ጓጉቻለሁ። የማትረባ አሁን ምን ላደርግ ነው? ስለዚህ የፍቺ ደብዳቤ ልታስገብኝ ነው? አዎ ውዴ። እና አንቺስ ግን ሀንዳን፣ ማለቴ ታሪክ እንዳለ ነገር የሚያደርግ ይመስልሻል? ምን እያደረገ እንዳለ ግን ያውቃል? አላውቅም። ምናልባት በሰላም ትፋቱ ይሆናል። አዎ። ከታሪክ ጋር ግን አውርታችኋል? ጉዝዴ፣ ታሪክ የፍቺ ደብዳቤ እንዳስገባ
ባይኖቹ የተማጸነ ስለምናይ ነበር። ጥሩ እንደዛ ከሆነ ቀላል ነው። ዘነብ ድግስ ያዘጋጀሽ ነው እንዴ? አረ በጭራሽ አይደለም ወንድሜ። ትልቅ ነው በጣም። ቦሬክ ለሰራ ያሰብኩ ነበር ግን ደግሞ ወይዘሮ ሃንዳን እንግዳ አይደለች ማስፈልግም ተባልኩ። ማን ሃንዳን ደሞ ማናት? ክብርት ጠበቃ ይፍች ደብዳቤ ያስቀብታለች። ጠበቃዋ ምዚናት እና ጠበቃዋ እህት ሃንዳን ናት። ሃንዳን ቤኪነር አይደል? ይመስለኛል። አትይኝም? ቆይ ስቴጂሊ በጣም ጥሩ ነው። እህት ሃንዳን ኦሚት አንተ ምዚናህ? አዎ ዝነኝ ከተገናኘን በጣም ቆየን አይደለ? በጣም ናፍቀሽኝ ነበር። አንተ ምንም አትረባም። ለእህት ሃንዳን እንኳን ስልክ ደውለህ እንዴት እንደሆናችሁ መጠየቅ እንኳን ከበደ። እንዴት ያሳዝናል። ይሄኔ መቼም ዴኒዝ ትልቅ ሆናለች። ሰይማ ደህና ናት። ዴኒዝም አሁን በደንብ አድጋለች። ኦ ክብርት ዳኛ፣ ሻይውም እንደደረሰ አመጣዋለሁ። እሺ ውዴ፣ አመሰግናለሁ። ኡሚት ውዴ ብቻችን እንትሆን ከአንዳን ጋር ልናወራ ነው። እሺ ጥሩ፣ በቃ መመገቢያ ክፍል ጠብቃችሁ። እሺ ውዴ። እሺ እንግዲህ ሂደቱን አዘጋጅቻለሁ፣ አንቺ ደግሞ በምትፈልጊው መልኩ ታስተካክያለሽ። እነሱን ሂደቶች እርሻቸው ሃንዳን። ስለ አነጋገሬ ይቅርታ አድርጊልኝ፣ ግን ታሪክ ያለውን ነገር በጠቅላላ መውሰድ እፈልጋለሁ። እሺ? ምን? ይቅርታ ይቅርታ፣ ጣልቃ ስለገባው ይቅርታ። የሰማውን ነገር እውነት ነው ግን እህቴ? አዎ እውነት ነው። ያለውን ነገር በጠቅላላ መውሰድ እፈልጋለሁ። ለምሳሌ ይህንን ቤትና ባኪር ኮይ ያለውን ቤት መውሰድ እፈልጋለሁ። ቢሮውን መውሰድ እፈልጋለሁ። ቺሊ ውስጥ መሬት አለን፣ እሱን መውሰድ እፈልጋለሁ። ሁሉንም ነገር እፈልጋለሁ። በጣም ጎበዝ እህቴ፣ በጣም ጎበዝ። እንደሱ ነው መሆን ያለበት። ጥሩ። የሰማሁትን ማመን አልችልም። የእውነት በጣም ደስ ይላል። እውነት እውነት፣ እኔ በጣም ደስ ብሎኛል። እኔም እንደዛው። ጉዝዴ፣ አሁን ያልሻቸውን ቤቶችና ንብረቶች ዝርዝር ስጭኝና በእሱ መሰረት አስተካክላቸዋለሁ። ምንም አታስቡ። እሺ ሃንዳን፣ እንዲሁም ካሳም እፈልጋለሁ። ወይኔ ካሳም ትፈልጊያለሽ? በቱርኪ ሊሬ እኩል የሆነ $1,000,000 እፈልጋለሁ። በርቺ እህቴ፣ ማንም አያስቆምሽም እህቴ። ሃንዳን፣ ይህን እናድርገው። ቆይ ንገርኝ እስኪ፣ $1,000,000 የሚበቃው ይመስልሻል? ለምን በቃ $5,000,000 እናድርገው። ከዛ ታሪክ እንዲከፍል እናድርገው። አዎ ኡሚት ልክ ነው። ማለቴ ታሪክ ላደረገሽ ነገር ዋጋ መክፈል አለበት እና ያንን ገንዘብ እንደ ልብሽ ታጠፊያለሽ፣ ታያለሽ። እውነቷን ነው እህቴ። እንደውም እንደዚህ እናድርግ፣ አንድ ላይ እናጠፋለን። አይመስልሽም? አስፈላጊ ከሆነ ሌላ ትልቅ ቤት እንገዛለን። አይ አይሆንም፣ እንደሱ አይሆንም። የእኔ ችግር የገንዘብ አይደለም። እንደዛ አይሆንም። እውነቴን ነው የምልህ ኡሚት፣ ይህንን እያልኩ ያለሁት በንዴት ስሜት አይደለም። የእኔ ችግር ከዚህ የተለየ ነው። ይኸውላችሁ የእኔ ችግር ላረከሰው ክብሬና ላጠፋው ስሜ ካሳ ነው የምፈልገው። ሃንዳን ታውቂያለሽ፣ ያንን ሁሉ ነገር ካደረገ በኋላ መጥቶ ይቅርታ ለማለት እንኳን አልደፈረም። አንድም ቀን እንኳን ፊቱ ላይ ቁጭት አንብቤበት አላውቅም። አንድም ቀን ሃንዳን። አሁን ህሊናውና ልቡ ስለጠፋ ሊረዳው በሚችለው ቋንቋ የማናገረው ይሆናል። እንደዚህ ነው የሚሻለው። አዎ በቃ አመሰግናለሁ ሃንዳን። እንግዲህ ዝርዝሩን እንደጨረስኩ የምልክልሽ ይሆናል። ከዛ በደንብ ታያለሽ። እሺ ውዴ፣ በጣም አመሰግናለሁ። እሺ ቻው። እሺ ቻው። ደህና ሁኚ። ደህና ሁኚ። ኡሚት፣ አንተን ወዴት ላድርስ? የታክሲ መያዣው ጋር ወርዳለሁ። ኦስማን፣ ምንድን ነው ልጄ? ወይዘሮ ጉዝዴ፣ ለአቶ ኦዛን ደብዳቤ ተልኳል። ምናልባት አስቸኳይ ጉዳይ ይሆናል ብዬ ስላሰብኩ ነው ቶሎ ያመጣሁት። ኦዛን ምን ሊሆን ይችላል? ከሚሰራበት ድርጅት ነው የተላከው። ቦርላር የግንባታ ስራ ድርጅት። እሺ አመሰግናለሁ። በልቻው በቃ ጉዝዴ፣ እኔ ልሂድ። የምትሰሪው ስራ ይኖራል መሰለኝ። ቆይ እንዴ ውዴ፣ ገና ከሆኑ ኮትሽንና ቦርሳሽን ያሽኮ። እባክሽ ትንሽ ቆይ፣ እናውራ፣ ትንሽ እንዝናና እና ትሄጃለሽ። ቆይ ጠብቂ። አቶ ኦዛን፣ የስራ መልቀቂያህን ተግባራዊ አድርገናል። ነገር ግን አሁንም የመልቀቂያ ደብዳቤ አልፈረምክም። ግብይቶቹ እንዲጠናቀቁ የተያዙ ሰነዶችን በተቻለ ፍጥነት መፈረምና መላክ ይጠበቅብሃል። ከአንተ እስከምንሰማ ድረስ በጽሞና እንጠብቃለን። ኦዛን ስራውን ለቋል እንዴ? ቆይ መቼ ነው?
ሶስት ወር ሆኖታል። ይሄ ልጅ እኮ ለሶስት ወራት ወደ ስራ ሲሄድ ነበር። አአ ና ናዛን ይሄንን ታውቂ ነበር እንዴ? ቆይ እንዴት ነው ያወቅሽ? ኦዛን የነገረሽ? ኦዛን የሚናገር ይመስልሻል እንዴ ጉዝዴ? እሱን ለማየት ወደ ቢሮ ሲሄድ ነው ያን ያወቅኩት። ስደርስ አቶ ኦዛን ከስራ ለቋል አሉኝ። እሱን ለማየት ስትሄጂ ቸኮሌትና አበባ ይዘሽለት ስትሄጂ ነው እንዴ? ታዲያ ለምንድን ያልነገርሽኝ? ጉዝዴ ይኸውልሽ፣ አንቺ እኮ ብዙ ችግሮች አሉብሽ እና ካወቅሽ በኋላ እሱ ላይ እንድትናደጂ ስላልፈልግኩ ነው። ለዛ ነው እንጂ ለክፋት አይደለም። እሱ ላይ እንዳልናደድበት ብለሽ ነው ማለት ነው? አዎ እንዳልናደድ። ቆይ አንቺም እንደ ታሪክ ነው እንዴ የምታስቢው? በእውነት በጣም ይገርማል። ሁሉም ሰው ሁሉንም ነገር ያውቃል፣ እኔ ብቻ ነኝ የማላውቀው። መቼ ነው እንደዛ ያልኩት? ለምን ነው ልጄ ለሶስት ወራት ያህል ስራ አጥቶ ነበረ፣ ስራውን ለቋል። ከሶስት ወር በፊት የልብ ጓደኛዬ ስለዚህ ጉዳይ ታውቃለች፣ እኔ ግን አላውቅም። ለምን አላውቅም? ምክንያቱም ልረዳው ስለማልችል ነው አይደለ? አንቺም እንደዛ ነው የምታስቢው አይደል? ልነግርሽ አልቻልኩም ነበር። አይገባሽም እንዴ? የእውነት ብቸኛ ነኝ ናዛን፣ ምንም ሰው የሌለኝ ብቸኛ ሰው ነኝ። ብቸኛ ነኝ። ማንም ሰው ከኔ ጋር የለም። በቃ ለኔ የሚያስብልኝ ሰው የለም። እየመጣው ነው። መጣው። አንዴ እስኪ ትንሽ ተረጋጉ። እማዬ ማየ ከዚህ በላይ አታሰቀኝ። መጀመር ትቻለሽ። ምንድን ነው ማየ? እኔን መናገርሽ ነዋ። ስራን ስለለቀቅ ትልቅ ነገር ፈጥሬ የምጮህብህ ይመስላል? እንግዲህ ያው ሁሌ ግትርነት ትይኛለሽ፣ ሁሌም ደካማ እንደሆንኩ ትነግርኛለሽ። አሁንም ምንም ነገር አልተቀየረም። እኔ መቼም ቢሆን አንተ ደካማ ነህ ብዬ አላውቅም። ግትር ነህ ብለሽኛል። መወሰን እንደማልችል ነግረሽኛል። ተው እንጂ ኦዛን፣ እናንተ ሰዎች እኔን አትረዱኝም። እኔ ራሴን ለእናንተ ማስረዳት አቅቶኛል። ኦዛን ታስታውሳለህ? አንተና እህትህ ትንሽ ልጅ እያላችሁ የምነግራችሁን የማንንም መብት አትንኩ፣ መብታችሁንም አታስነኩ እላችሁ ነበር። ታስታውሳለህ አይደል? መብትህ እየተነካ እንደሆነ አምነሃል ማለት ነው። ለዛ ነው ስራ የለቀከው። ይህ ሊፈጠር ይችላል፣ ግን እኔን ምን እንዳሳዘነኝ ታውቃለህ ልጄ? ወደ እኔ መጥተህ እናቴ የፕሮጀክት ስራ አስኪያጅ መሆን ፈልጌ ነበር፣ ነገር ግን መብቴ ነጠቁኝ ብትለኝ ኖሮ ካንተ ጎን ቆሜ አሁኑኑ ስራ ልቀቅልህ ነበር። ምክንያቱም እኔ ባንተ ተማመናለሁ፣ ሁሌም ቢሆን እደግፋለሁ፣ አትጠራጠር። እና አልተናደድሽብኝም? አይ ተናድጃለሁ፣ በጣም ተናድጃለሁ። ግን የተናደድኩት ለእኔ ዋሽተኝ የፕሮጀክቱ ስራ አስኪያጅ ሆኛለሁ ስላልከኝ ነው። እንደዚህ ያለ ውሸት ከልጅ አልጠብቅም ነበር ኦዛን። ግትር እንደሆንኩ ትነግርኝ ነበር አይደል? እውነት ለመናገር ትክክል ነበርሽ። ታውቂያለሽ፣ በእኔ ፋንታ የቀጠሩትን የፕሮጀክት ስራ አስኪያጅ ከስራ አባረውታል። ይህኔ ብቆይ ኖሮ ስራ አስኪያጅ ይሆን ነበር። ኦዛን፣ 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 የእኔ ውድ ልጅ፣ ያለፈውን እርሳው። ያለፈው አልፏል፣ አብቅቷል። በቃቶ አንተ ብሩህ አእምሮ ያለህ ምርጡ ልጄ ነህ።
በዛ ላይ በጣም ጎበዝ ነህ። ያንን ሁሉም ሰው ያውቃል። የፈለከው ድርጅት ሄደ መቀጠር ትችላለህ። ውዴ እማይ ቅርታ እማይ ስለ ሁሉም ነገር ይቅርታ። በጣም በጣም ይቅርታ። እሺ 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 በቃ አታካብድ። አንተና እህት ማካበር ተወዳላችሁ። በቃ ልሂድ። ቆይ ቆይ አንዴ ፊት ልየውስኪ። ይቅርታ አድርግልኝ። እሺ ስለ ሁሉም ነገር ይቅርታ አድርግልኝ። በፈጣሪ ስም እሺ በቃ አንዴ ይቅርታ አልክኮ። ለይቅርታ መለመንን አቁም። በቃ ከዚህ በኋላ ደግመ ካልዋሸኝ ችግር የለውም። ያዘስከው ምሳ ደርሷል። ምንድን ነው ያዘስከው? ፒዛ። የትኛውን? ማርጋሪታ። በቃ እኔም ትንሽ በላለሁ። እሺ ልጄ። ኦይሉም የምትወደው ፒዛ ነው። ከተለያየን ትንሽ ቆየን አይደል? አንዳን ልክ ነው ታሪክ። ፍርድ ቤትም ቢሆን እኔ እናንተ ተገናኝተን አናውቅም። በፍቺ ስራዎች ላይ በጣም ትልቅ ስምን አግኝተሻል። ስለዚህናሽ በደንብ ሰምቻለሁ። የምትሰሪው ፍቺ ጉዳይ ላይ ብቻ ነው አይደል? በተጨማሪም የቤተሰብ ክሶች እና የጥበቃ ጉዳዮች ላይ ሰራለሁ። አንተ የንግዱ ላይ ነው የምትሰራው አይደል? አዎ አዎ፣ እንደዛ ነው የጀመርነው። የሚቀጥለውም እንደዛ ነው። የፍቺ ሂደቱን ዝርዝር አምጥተሻል አይደል? አዎ። ይሄ ምንድን ነው? ቆይ ይሄ ምን ማለት ነው? እንግዲህ እሱ ላይ የተጻፈው ማለት ነው ታሪክ። ንብረቶቹ በቂ ያልሆኑ ይመስል ጭራሽ ካሳም ጠየቀች። በጣም ይገርማል። ሁለት ቤቶች፣ መሬት፣ ቢሮ፣ ሁሉንም ነገር ነው የምትፈልገው። እና 1 ሚሊዮን ዶላር። ለካ የቀለደች ነው። ይሄ ቀልድ ነው አይደል? ስለዚህ ጉዝዴ ይሄን ሁሉ መውሰድ እንደምትችል ነው የምታስበው? ማንኛውንም ነገር የመጠየቅ መብት አላት። በዛ ላይ አንተ ያለህበት ሁኔታ ከግምት ውስጥ ስናስገባ ካሳ መጠየቋ በጣም ምክንያታዊ ነገር ነው። ምክንያታዊ? አዎ፣ የሞራል ካሳ መጠየቋ ትክክል እንደሆነ ከኔ በላይ አንተን በደንብ ታውቃለህ። እንዴት ደስ ይላል። ይህን ወረቀት አልፈርም። ስለዚህ የጦፈ ክስ እንዲሆን ትፈልጋለህ? ጥሩ፣ እንዳልከው ይሆናል። እንግዲህ እንደምትሰማቸው አይነት ክሶች እንዲሆን ከፈለክ ለእኔ ምንም ችግር የለውም። እንግዲያውስ ፍርድ ቤት እንገናኛለን። ዘይነብ፣ በሩን ክፈች ውዴ። እሺ። ጉዝዴ፣ ይሄ ምን ማለት ነው? ቆይ አልገባኝም። እንኳን ደህና መጣህ ታሪክ። ዘይነብ ሂጂ፣ ብቻችንን ተይንና ሂጂ። እሺ ውዴ። ሂጂ፣ ችግር የለውም። ይሄ ነው ዲጂ። ይሄ ምን ማለት ነው እያልኩሽ ነው። ምንድን ነው ችግሩ? በዚህ ሂደት ላይ ምንም አይነት ችግር እየታየኝ አይደለም። ችግሩ አይታይሽም አይደል? ያለኝን ነገር በጠቅላላ መውሰድ የምትሽ ይመስልሻል? በጭራሽ አልሰጥሽም ጉዝዴ። ይህንን ሁሉ ነገር ለፍቼ ነው የሰራሁት። ስለዚህ የእኔ የሆነውን ነገር በጭራሽ አልሰጥሽም። እነሱ ጊዜያት አልፈዋል። ታሪክ አብቅቷል። እምቢ ማለት አትችልም። ይኸውልሽ ጉዝዴ፣ ስህተት ሰርቻለሁ፣ ለእሱ ዋጋ ከፍላለሁ። ልክ ነው፣ ቤቱ ያንቺ ይሆናል። የሚከራዩትንም ቤቶች መውሰድ ትችያለሽ። ግን በጭራሽ ቢሮ ልሰጥሽ አልችልም፣ እና ካሳውንም እንደዛው። ምንም ድርድር የለም። ገንዘብ፣ ንብረት፣ ሀብት፣ ራስሽን ያን ያህል ዝቅ ታደርጊያለሽ ብዬ አስቤ አላውቅም ነበር ጉዝዴ። አንቺን በጭራሽ አላውቅሽም። የእውነት አንቺን አላውቅሽም ነበር ማለት ነው። እውነት ለመናገር ያንተንም እውነተኛ ማንነት አላውቅም ነበር። በዚህ ነገር በቀላሉ እንደማትስማማ በደንብ አድርጌ አውቄ ነበር። ትክክለኛ ማንነትን አይቼው አላውቅም ነበር። ውሸቶች ሁሉ ሲጋለጡ እንኳን አልተሸማቀክም ነበር። ገንዘብን በተመለከተ ግን ፊትህ እሳት ለበሰ። አይ ይህንም መፈረም አልችልም፣ መፈረም አልችልም። እሺ እንደፈለግክ አትፈርም፣ ችግር የለብኝም። ስለዚህ ፍርድ ቤት ለመመላለስ ዝግጁ ነህ ማለት ነው? እሺ እንግዲህ እንደዚህ እናድርግና እንስማማ። ቤቱን እና መሬቱን ውሰጂ፣ ቢሮውንም ውሰጂ።
ግን 1 ሚሊዮን ዶላር እሱን ያህል ገንዘብ እንደሌለኝ በደንብ ታውቂያለሽ። ምን ማድረግ ይችላልው? ሄድና ከሰው ተበደራ? ካውድ ጓደኞቹ ሄድና ተበደር። እኔ ምንም ማድረግ አልችልም ታሪክ። እንዴት ትንሽ ልጅ አለች እንዴ? ዘምበል እንደማንተዋወቅ ነው ፍት መስኪን ለመሆን አትሞክር። ለአመታት በላይ ላይ ሴት ደርቦ ሲጫወትብኝ ለነበረ ሰው የምራራ አይመስልሃል እንዴ? ጉዝዴ ተመልከተኝ። ወረቀቱን ትፈርማለህ? አሊያም ለብዙ አመታት ፍርድ ቤት እየተመላለስክ ጉዳይህን ትጨርሳለህ? የምለው ገባህ?